በዚህ ፓይተን ቱቶሪያል ስለ ፕሮግራሚንግ በሰፊው ምናወራ ይሆናል። ፕሮግራሚንግ መማር የወሰናችሁት ዳታ ሳይንስ፣ ማሽን ለርኒንግ ወይም ዌብ ዴቨሎፕመንት ለመማር ከሆነ ይህ ቱቶሪያል ትክክለኛው ቦታ ነው። በመጀመሪያ ፓይተን.ኦርግ ውስጥ ገብተን ፓይተንን ዳውንሎድ ማድረግ አለብን። እሱንም ለማድረግ ዳውንሎድስ ውስጥ ገብተን የሌተስት ቨርዥንን ዳውንሎድ ማድረግ ይኖርብናል። ከዚያም ዳውንሎድስ ፎልደር ውስጥ ገብተን ዳውንሎድ ያደረግነውን ፓኬጅ እንከፍተዋለን። ዊንዶውስ የምትጠቀሙ ከሆነ እቺን አድ ፓይተን ቱ ፓስ ቼክ ቦክስ መንካት በጣም አስፈላጊ ነው። ከዚያም ኢንስቶል ናው የሚለውን ክሊክ እናደርጋለን። ኢንስቶል አድርገን ጨርሰናል። ክሎዝ ሚለውን በተን እንጫናለን። በቀጣይም የኮድ ኤዲተር ዳውንሎድ ማድረግ ይኖርብናል። ኮድ ኤዲተር የምንጠቀመው ኮዳችን ለመጻፍ እና ኤክሰኪዩት ለማድረግ ነው። ብዙ ኮድ ኤዲተሮች አሉ። እኛ ግን የምንጠቀመው ፓይቻርምን ነው። ዳውንሎድ ለማድረግ መጀመሪያ jetbrains.com/pycharm ውስጥ እንሄዳለን። ከዚያም ዳውንሎድ እንለዋለን። ሁለት የተለያዩ ኤዲሽን ይመጣላችኋል። አንዱ ፕሮፌሽናል ሲሆን ሌላኛው ኮሚኒቲ ኤዲሽን ነው። እኛ የምንጠቀመው የኮሚኒቲውን ነው። እንደምታዩት ዳውንሎዱን አውቶማቲካሊ ይጀምራል ማለት ነው። ዳውንሎዱ እስከሚያልቅ ጊዜ ስለሚፈጅ ቪዲዮውን ፓውዝ አድርገዋለሁ። ከዚያም በኋላ እንደ ቅድሙ ዳውንሎድስ ፎልደር ውስጥ ገብተን የፓይቻርም ፓኬጅን ክሊክ እናደርጋለን። ከዚያም ኔክስት እንለዋለን። አሁንም ደግመን ኔክስት እንለዋለን። ከዚያም ኢንስቶል እንለዋለን። ከዚያም ፊኒሽ እንለዋለን። እናም ኤዲተራችን አውቶማቲካሊ ራን ያደርጋል ማለት ነው። ከዚያም የፓይተን ኮዳችንን ሴፍ የምናደርግበትን ፓስፎርም እንፈጥራለን። ፈርስት ፕሮጀክት 12 ብዬ ሴቭ አደረኩት። እናንተ የፈለጋችሁትን ስም መስጠት ትችላላችሁ። ከዚያም ክሬት ሚለውን በተን እንጫናለን። ከዚያም የፓይተን ፋይል መፍጠር ይኖርብናል። ፎልደራችን ጋር ሄደን ራይት ክሊክ አርገን ኒው ሚለው ጋር ፓይተን ፋይል ሚለውን እነካለን። ስሙንም main.py እንለዋለን። .py የምንጠቀመው ፋይሉ የፓይተን መሆኑን ለማሳየት ነው። እናም በጣም አስፈላጊ ነው። ከዚያም ኢንተር እንለዋለን። እሺ የመጀመሪያ ኮዳችንን እንጻፍ። ፕሪንት ብለን እንጽፋለን። ሁሉም በሎወር ኬዝ መሆን አለበት። ከዚያም ብራኬት ውስጥ በኮቴሽን ውስጥ ሄሎ ብለን እንጽፋለን። በኮቴሽን ውስጥ የጻፍነው ስትሪንግ ይባላል። እናም ቴክስት ለመጻፍ ይጠቅማል። ስትሪንግ ለመባል ግዴታ ቴክስታችን በደብል ወይም በሲንግል ኮቴሽን ውስጥ መሆን አለበት።
ፕሪንት ደግሞ የሚጠቅመን የጻፍነውን ኮድ አፕሊኬሽን ዊንዶው ላይ ፕሪንት ለማድረግ ነው። ኮዳችንን ራን ለማድረግ ደግሞ በቀኝ በኩል ላይ እቺን በተን እንጫናለን ወይም Shift+F10 እንነካለን። እንደምታዩት አፕሊኬሽን ዊንዶው ላይ የጻፍነው ቴክስት ፕሪንት አድርጓል። እሺ አሁን ስለ ቫሪያብል እናውራ። ቫሪያብልስ የምንጠቀመው ቴምፖራሪ ዳታን ስቶር ለማድረግ ነው። ለምሳሌ የአንድን ዕቃ ዋጋ፣ የአንድን ሰው ስም ወይም ኢሜይላቸውን በቫሪያብል ሴቭ ማድረግ እንችላለን። ቫሪያብል ዲክሌር ለማድረግ መጀመሪያ ስም መስጠት አለብን። እሺ አሁን ለምሳሌ የስም ቫሪያብል ዲክሌር እናድርግ። ስንጀምር የምንፈልገውን ስም እንሰጣለን። እናንተ የፈለጋችሁትን ስም መስጠት ትችላላችሁ። እንዲህ ብለን እንጽፋለን name = ከዚያም የምንፈልገውን የሰው ስም በስትሪንግ ውስጥ እንጽፋለን። እኔ ለምሳሌ ስሙን አበበ ልበለው። ራን ስንለው አፕሊኬሽን ዊንዶው ላይ የሚመጣልን ምን ይመስላችኋል? መልሳቸው አበበ ከሆነ ትክክል ናቸው። እሺ ኮዳችንን ራን ለማድረግ ፕሪንት ብለን ከዚያም በብራኬት ውስጥ ኔም እንጽፋለን። በኮት ውስጥ ካደረግነው አፕሊኬሽን ዊንዶው ላይ ፕሪንት የሚያደርገው ኔም የሚለው ቴክስት ሲሆን የምንፈልገው አበበ ፕሪንት አያደርግም። ስለዚያም ኮቴሽን ማርኩን አጥፍተን ራን እንበለው። እንደምታዩት አበበ ፕሪንት አድርጎልናል። እሺ አሁን ደግሞ ዕድሜያችንን በቫሪያብል እንሰይም። ኤጅ ከዛም =2 ብለን ዕድሜውን 25 እንበለው። እንዳያችሁት ምንም ኮት አልተጠቀምኩም። ያልተጠቀምኩበትም ምክንያት ቁጥር በፓይተን ፕሮግራሚንግ ላንጉዌጅ በስትሪንግ ሳይሆን በኢንቲጀር ፋንክሽን ነው የሚገለጸው። ቴክስት ደግሞ በስትሪንግ ነው የሚጻፈው። ስለ ስትሪንግ እና ኢንት ፋንክሽን በሰፊው ሌላ ቱቶሪያል እንሰራላችኋለን። እሺ ስንቀጥል እንደ ቅድሙ ራን ለማድረግ ፕሪንት ከዛም በብራኬት ውስጥ ኤጅ ብለን እንጽፋለን። እናም ራን እንለዋለን ማለት ነው። እንደምታዩት አፕሊኬሽን ዊንዶው ላይ 25 ፕሪንት አድርጎልናል። እሺ አሁን ደግሞ የተወሰኑ የፓይተን ቢልት-ኢን ፋንክሽኖች እንመልከት። name = አበበ። ይህ ቫሪያብል የሚያሳየው ስትሪንግ ነው፣ ምክንያቱም በኮት መካከል ነው ቴክስቱ ያለው። ሁለተኛው ቫሪያብል ደግሞ የኢንት ፋንክሽን ይባላል። የኢንት ፋንክሽን ቁጥርን ለመግለጽ የምንጠቀመው ፋንክሽን ነው። ሶስተኛው ደግሞ ፍሎትን ይገልጻል። ፍሎት ማለት ደግሞ ዴሲማል ለማመልከት ይጠቅማል ማለት ነው። ሌላ በጣም ብዙ አይነት ቢልት-ኢን ፋንክሽኖች አሉ። ከነዛም መካከል አንዱን ከዛም ወደ ኤክሰርሳይሳችን እንሄዳለን። አንድ ስቴትመንት እውነት ወይም ሐሰት ሊሆን ይችላል። እንደዚህ አይነት ፋንክሽኖች ቡሊያን ይባላሉ። አሁን ውስብስብ ሊመስል ይችላል፣ ግን ከትንሽ ልምምድ በኋላ የራሳችሁን ስክሪፕት መጻፍ ትችላላችሁ። ለአንድ ሆስፒታል የአንድን ታካሚ ሪፖርት በቫሪያብል ጻፉ። የአንድን ታካሚ ስም፣ ዕድሜና ጾታ አሳዩ። በዚህ ቱቶሪያል እንዴት ኢንፑት ከአንድ ዩዘር መቀበል እንደምንችል እናያለን። በፓይተን ሌላ ቢልት-ኢን ፋንክሽን አለን፣ እሱም ኢንፑት ይባላል። ኢንፑት የምንጠቀመው አፕሊኬሽን ዊንዶው ላይ ቴክስት ሪድ ለማድረግ ነው። ስንቀጥል እንደ ቅድሙ ብራኬት ውስጥ ቴክስት እንጽፋለን፣ ማለትም ስትሪንግ ውስጥ መሆን አለበት። what is your name እንለዋለን። ከዛም ስፔስ እናደርጋለን። ስፔስ የምንጠቀመው ለምን እንደሆነ አስረዳችኋለሁ። ከዛም ራን እንለዋለን። እንደምታዩት አፕሊኬሽን ዊንዶው ላይ ቴክስታችን ፕሪንት አድርጎልናል። አሁን ቫልዩ ኢንተር ማድረግ አለብን።
እሱንም ለማድረግ አፕሊኬሽን ዊንዶው ላይ ሄደን ቴክስቱ ጋር ክሊክ አድርገን ስማችንን ታይፕ እናድርግ። እንደምታዩት በከርሰሩ እና በጥያቄ ምልክቱ መካከል ስፔስ አለን። ይሄም የሆነው ለምን ይመስላችኋል? ላይ ስትሪንጋችን ውስጥ መጨረሻ ላይ ስፔስ ስላደረግን ነው። እሺ ስንቀጥል ቫልዩ ኢንተር ማድረግ ይኖርብናል አፕሊኬሽን ዊንዶው ላይ። ስለዚያም አበበ ብለን ኢንተር ስነካ ይሄ ፋንክሽን የጻፍነውን ቫልዩ ማለትም አበበን ሪተርን ያደርግልናል ማለት ነው። ሪተርን ያደረገልንን ቫልዩአችን በቫሪያብል ሴቭ ማድረግ ብንፈልግ ምን ማድረግ አለብን ብላችሁ ታስባላችሁ? በጣም ቀላል ነው። ከፊቱ ስም መስጠት ብቻ ነው ያለብን። ስለዚያም ኔም ኢኳልስ ቱ ብለን ታይፕ እናደርጋለን። አሁን የሰላምታ ሜሴጅ ማስተላለፍ እንችላለን ለዩዘራችን። እሱንም ለማድረግ የፕሪንት ፋንክሽን እንጠቀማለን። ፕሪንት ብለን በብራኬት ውስጥ ስትሪንግ ተጠቅመን ሄሎ ብለን ከዛም ስፔስ ቀጥሎ ፕላስ ብለን ኔም ታይፕ እናደርጋለን። ኔም ላይ ምንም ኮቴሽን አልጠቀምም ምክንያቱም ኔም ቫሪያብል እንጂ ስትሪንግ ስላልሆነ ነው። አሁን ኮዳችንን ራን እናድርገው። እንደምታዩት ዋት ኢዝ ዩር ኔም የሚል ቴክስት አፕሊኬሽን ዊንዶው ላይ ፕሪንት አድርጎልናል። እንደ ቅድሙ ቫልዩ እናስገባበታለን ማለትም አበበ። ከዛም ኢንተር እንበለው። እንደምታዩት ሄሎ አበበ ብሎ ሜሴጅ ፕሪንት አድርጎልናል። በፓይተን 3 አይነት ዳታዎች አሉ፣ ኢንቲጀር፣ ስትሪንግ እና ቡሊያን። አንድን ዳታ ወደ ሌላ ዳታ ታይፕ መለወጥ የሚያስፈልገን ጊዜ ሊኖር ይችላል። ለምሳሌ የአንድን ሰው ዕድሜ ካልኩሌት የሚያደርግ ስክሪፕት እንጻፍ። ስክሪፕቱም የትውልድ ዓመተ ምህረቱን እንደ ኢንፑት እንዲቀበል አድርገን ነው። ከዛም ዕድሜያችንን ካልኩሌት አድርጎ ሪተርን ያደርግልናል ማለት ነው። እሺ ስክሪፕታችንን እንጻፍ። እንደ ቅድሙ በቫሪያብል ነው የምንጀምረው። ማለትም በርዚር ኢኳልስ ቱ ብለን ኢንፑት ከዛም በብራኬት ውስጥ ስትሪንግ አድርገን በርዚር ከዛም ስፔስ እናደርጋለን። ከዚያም በቀጣይ ዕድሜውን እንዴት ካልኩሌት ማድረግ እንዳለብን ታውቃላችሁ። ዕድሜውን ካልኩሌት ለማድረግ ያለንበትን ዓመተ ምህረት ባስገባነው ኢንፑት ቫልዩ ማለትም በርዚር ቫሪያብል እንቀንሰዋለን ማለት ነው። ስክሪፕታችንን እንጻፍ። 2014 ሲቀነስ የላይኛው ቫሪያብል ማለትም በርዚር ሲሆን ሁለቱ ሲቀነሱ ዕድሜያችንን ይሰጡናል። ስለዚያም የኤጅ ቫሪያብልን ስጠው። በመጨረሻም አፕሊኬሽን ዊንዶው ላይ ዕድሜውን ራን ለማድረግ ፕሪንት ኤጅ እንበለው። ከዚያም ራን እንለዋለን። አፕሊኬሽን ዊንዶው ላይ በርዚር ብሎ ፕሪንት አድርጎልናል። ስለዛም ቫልዩ ማስገባት አለብን። የተወለድንበትን ዓመተ ምህረት እናስገባለን። ስለዛም 1990 አስገብቼ ኢንተር ልበለው። እንደምታዩት የኤረር ሜሴጅ አሳይቶኛል። ታይፕ ኤረር ሚለው ጋር በቀላሉ ሄደን ስህተታችን ምን እንደሆነ ይነግረናል። እንደምታዩት አንሰፖርትድ ታይፕ ፎር ሰብስትራክሽን ብሎ ኢንት እና ስተር ይላል። ይህም ማለት ስትሪንግ እና ኢንት መደመር ወይም መቀነስ አንችልም። የበርዚር ቫሪያብል ሪተርን የሚያደርገው ስትሪንግ ነው። 2014 ደግሞ ኢንቲጀር ነው። ኢንት እና ስትሪንግ ደግሞ ሁለት የተለያዩ ዳታ ታይፕ ናቸው። ስለዚያም ይሄን ለመፍታት ሁለቱንም ወደ ተመሳሳይ ዳታ ታይፕ መለወጥ ይኖርብናል። ስለዚያም በርዚርን ከስትሪንግ ወደ ኢንቲጀር መቀየር አለብን። እሱንም ለማድረግ የኢንት ቢዩልት ኢን ፋንክሽን እንጠቀማለን። ኢንት ብራኬት ውስጥ በርዚር እናደርጋለን። ከዛም ራን እንበለው። አፕሊኬሽን ዊንዶው ላይ እንደ ቅድሙ 1990 አስገብቼ ኢንተር ልንካ። እንደምታዩት ዕድሜን ካልኩሌት አድርጎልኛል። በዚህ ቪዲዮ ማለትም በክፍል 1 ስለ 4 ነገሮች አይተናል። በቀጣይ ክፍል ደግሞ ስለ ሊስት ቱፕል እና ስለ ስትሪንግ በሰፊው እናያለን። ማንኛውም ጥያቄ ካላችሁ ኮሜንት ሴክሽኑን መጠቀም ትችላላችሁ። ስለተከታተላችሁን እናመሰግናለን። ሰብስክራይብ ማድረጋችሁን እንዳትረሱ።